መልእክተ ቲዩ እንግዲህ ደርሳለ አልባሳቶችን እንዲሁም የገበያውን ሁኔታ ምን እንደሚመስል የዞርን እና ያለን ይሄንን ዝግጅት ለእናንተ ያደረስን ቆይታ የምናደርገው እኔ ምስራች ተረክበና እኔ ምህረት ወረደ ነኝ። አብራችሁን ቆዩ። አመሰግናለሁ ፍቃደኛ ስለሆንሽ እናትዬ። ስምሽን ጀምሪልኝ። ስሜ አያንቱ ይባላል። ሻ አያንቱ እንኳን አደረሰሽ ለኢሬቻ በዓል። እንዴት ነው ዝግጅትሽ? እስኪ ምን ይመስላል? ያው እንግዲህ ዛሬ ልብስ ስንፈልግ ነበር የዋል ነው። ብዙ ቦታ ተዘዋወርን፣ አየን፣ ብዙ አይነት ልብሶች ለካን። መጨረሻ ላይ ይሄንን ገዛሁ። እንግዲህ ነገ ተነጎዴ ይሄን ለብሼ አከብራለሁ ማለት ነው የኢሬቻን በዓል። ሽርብትን ይባላል ማለት ነው። እሺ እንኳን አብሮ አደረሰን። ስሜ ፍራውል ይባላል። ያው ዝግጅት ያረግነ ነው። ያው አሁን እዚህ የመጣሁት ልብስ ምናምን ለመግዛት ነው። ያው በጣም በጥሩ ሁኔታ እየተዘጋጀን ነው። ስሜ ዳርቲ ይባላል። እንኳን አደረሳችሁ። ኦኬ አመሰግናለሁ። ያው ለኢሬቻ በዓል ብዙ ሰዎች እኔንም ጨምሮ ልብስ እየገዙ ነው ማጌጫዎችን እና ድባቡም ደስ ይላል። እንዴት ነው የቀሚሱ ዋጋ? ተወደደ? ካምና ዘንድሮ ምን ይመስላል? ሽሮ ሜዳ ነው ያለ ነውና እስኪ ስለገዛሽው ቀሚስም አሳይል። አይ ብዙም አይደለም አልተወደደም፣ ብዙም አይደለም እና አሪፍ ነው። ስለዚህ ቀሚስ የሸጠችልኝ ሴት ነች የነገረችኝ። የራያ ቀሚስ ነው ያለችኝ። እኔ ከለሩን ወደድኩት። እንደገና የከለር አገባቡ ብሉም ሰማያዊ መሆኑ ስለወደድኩት ከጌጦቹ ጋራ ይሄ አብሮት ይሄዳል። ከዚህ ጋራ አብራ ሸጠችልኝ ማለት ነው። ሽሮ ሜዳ እንዴት ነው ገበያቸው? አንተስ እንዴት አገኘው የገበያውን ሁኔታ? የገበያው ሁኔታ አሪፍ ነው። አሁን ምንም ብዙም ጭማሪ የለውም። እንደውም የባህል ልብስ ላይ ብዙም ጭማሪ የለውም። አሁን ያው እንደሌላው ገበያ አይደለም። አሁን እዚህ ያለው ገበያ አሪፍ ነው። አንተስ የባህል ልብሶችን የመልበስ ልምድ እንዴት ነው? ሁሌ ትለብሳለህ ወይስ እንዲህ በዓል ላይ ነው? አዎ እኔ ያው በአሁኑ ሰዓት ብዙ ቦታ ላይ ብዙ ሰዎች ለተለያዩ ዝግጅቶች ነው የባህል ልብስ የሚለብሱት። ያው አንዳንድ ጊዜ ያው ነጭም ስለሆነ ይመስለኛል ወይ ቶሎም ስለሚቆሽሽ ሊሆን ይችላል ሁሌ አይለበስም። ያው የባህል ጊዜ ግን እሁድ፣ ቅዳሜ ወይ ረፍት የሆነ ቀን ወይ የሆነ ዝግጅት ግብዣ ወይ ሰርግ ወይ ልደት እንዲሁም አንዳንድ አመታዊ በዓሎች ሲሆኑ ለብሳለሁ እኔ። አይ ብዙም አይደለም አልተወደደም፣ ብዙም አይደለም እና አሪፍ ነው። ከጓደኞችሽ ከቤተሰብ ጋር ነው ይሄን ቀሚስ የበዓል አልባሳት እያዘጋጅሽ ያለሽው ለማክበር ያሰብሽው? እንዴት ነው በተናጥል ነው እስኪ ንገሪኝ። አዎ ከጓደኞች ጋር ነው የማከብረው፣ ከነሱ ጋር ነው የማሳልፈው። እስኪ አሁን እንግዲህ ሽሮ ሜዳ ነው ያለ ነው። የተለያዩ እንቅስቃሴዎችን ነው ስንመለከት የቆየነው ለተመልካቾችም የምናደርሰው እና አለባበሶቹ የተለያዩ ናቸው። በኦሮሞ ባህል ውስጥ ያሉት ራሳችን ከለበስ ነው ለምን አንጀምር? እኔ የለበስኩት የሸዋ ኦሮሞ ልብስ ነው። መቀነት አለው፣ ከላይ ደግሞ ጸጉር ላይ የሚታሰር አለው። ሹራብና ቀሚስ ነው። ሲታይም ይታወቃል። አብዛኛውን ጊዜ ክሊፖቻችንም ላይ ሌሎችን ቦታ ላይ የምናየው የሸዋ ኦሮሞን የሚወክለው አልባሳት ይሄኛው ነው። አንቺስ የለበሽው? እኔ እንግዲህ አርሲ ኦሮሞ አለባበስ ነው። ይህ ደግሞ የአባገዳ እናቶች አለና በኦሮሞ ባህል ውስጥ ስልጣን ያላቸው እናቶች አሉ፣ ተሰሚነት ያላቸው።
በጣም ተደማጭነት ያላቸው እነሱ ይሄን እቺን በትር ይዛሉ። እቺ በትር የተጣላ ማስታረቂያቸው የተለያዩ ውሳኔዎችን የሚያሳልፉባቸው በቃ ያቺ መገለጫቸው ናት። በኦሮሞ ያሉ ባህል ላይ ያሉ እናቶች እቺን በትር ይዛሉና እቺን በትሯ የአርሲ ኦሮሞ እናቶች አለባበስ ወይም ደግሞ የአርሲ ወጣቶች የሚለብሱት አለባበስ ነው። እንግዲህ እንደምታዩ ጨሌም አለ ያንገት ጌ እዚህ ጋር የሚያረግሽው አለ ጋር አለ። አሁን አንቺ ግን ይሄ ነገር ታውቂያለሽ አይደለ? ጸጉር አይተሽ ከሆነ ሂውማን ሄር እንደዚህ ይደፋል ይደረጋል። አዎ ይደፋ። ይሄ ግንባር ለሚያወጣባቸው ሰዎች እንደዚህ ወይም ደግሞ ለመሸፈን ቺኛዋ ከድሮ አስባታል ማለት ነው። ከዚህ ነው የመጣው። ከኛውም አለ ይሄን ለውጭ መሸጥ ብረን እንችላለን ማለት ነው። በደም ሌሎችም አልባሳቶች ላይ አሉ። ይሄ እዚህ ጋር የምንመለከተው የራያ ኦሮሞ አልባሳት ነው። የአንገት ጌጥም አለው የራሱ የሆነ እርስ በራሱ አይደረብም። የራሳቸውን ነው የሚያደርጉት ሁሉ። ይሄኛው የራያ ቀሚስ ነው። ያው እስኪ እንግዲህ አንቺ ላይ ያምራል መሰለኝ፣ ግን ከእንትኗ ይልቅ እኔ ልልበሰው ታሻንግሊታ ታውቂያለሽ። በጣም ልብሶቹ ከማማራቸው የተነሳ በጣም ይሄኛው ልብሽለኛል፣ ይሄኛው ልብሽለኛል። እንቀይር እያልን ነበረ ቅድምም። እንደው ሌሎቹም አሉ። እስኪ ከኋላሽ ያለውን ደግሞ አሳይ ምህረትዬ። የወለጋ ኦሮሞ አለባበስ ያው እንግዲህ እኛ ሴቶችም ስለሆን የሴቶቹን ነው እያሳየን ያለ። በወንዶቹ የተለያየ ሊሆን ይችላል። ይሄኛው የኦለጋ ኦሮሞ ነው። ይሄኛው ብዙ ናቸው አይደለም? በኦሮሞ ውስጥ ያሉት አለባበሳቸው ራሱ ወለጋ፣ ጉጂ፣ ቦረና እያለ ብዙ ይገልጽላሉ። ከነዛ ውስጥ እንግዲህ ይሄ የወለጋው ነው። ደግሞ በወለጋም ሆኖ በነገርሽ ላይ ይሄኛው በቀሚስ የተሰራው ነው። በሌላ ደግሞ አለ በክር የሚሰራው። ይሄ ከለሮቹ አንድ አይነቱ ነው ማለት ነው። እነዚህን ከለሮች ሳይለቅ በሌላ አይነት አሰራር ይሰራል። ጨርቁ ማቴሪያሉ ሌላ አይነት ሆኖ ማቴሪያሉ ሌላ አይነት ነው። አሁን ይሄ በሀበሻ ቀሚስ የሚመስለው ጥበብ የሚሰራበት ነው። ያነኛው ደግሞ አለ መሰለኝ እንደዚህ አለ እና ይሄኛው የወለጋ አለ። እቺኛዋ አለባበስ እንግዲህ ደግሞ ይሄ የአርሲውን እንዳሳየናችሁ የሌሎቹንም እንዳሳየናችሁ፣ ይሄ ደግሞ በቦረና ባህል ውስጥ የሚያደርጉት አለባበስ ነው ማለት ነው። እንደምትመለከቱት ቀለል ያለና ለአለባበስ ምቹ የሆነ ነው። በቦረና ባህል ውስጥ ይለበሳል ማለት ነው። ይሄኛው ደግሞ ሌሎችንም እናያለን። ብቻ እናንተ ከኛ ጋር ሆኑ። እቺኛዋ ነገርስ? ይሄኛው የከሚሴ ኦሮሞ የሚያደርጉት ቀሚስ ነው። የከሚሴ ኦሮሞዎች ነው የሚያደርጉት። ጌጣጌጦቹም እዚህ ከአርሲ ጋር የተወሰነ የሚመሳሰል ነገር አለው። ቀሚሳቸው ግን ይሄኛው የከሚሴ ኦሮሞ ነው የሚያደርጉት። አዎ፣ አብዛኞቹም ካየን የኦሮሞ ባንዲራ ነው የባህል ልብሶቻቸው ላይ ከለሮቹ በእንደዛ ናቸው። በዛ መልኩ ናቸው የሚታዩት ያሉት። አዎ። እስኪ እንግዲህ ተመልካቾቻችን በትንሹም ቢሆን ምን እንደሚመስል በየኦሮሞ በየባህሉ ያሉ አለባበሶችን አሳየናችሁ። ሌሎች ደግሞ ይቀጥላሉ። እናንተ ቆይታችሁ ከኛ ጋር አድርጉ። ገበያው ላይ ያለውን ደግሞ ዞር ዞር ብለን እንቃኛለን። እንዴት ነው? ብቻሽን ነው ወይስ ከማን ጋር ነው ዝግጅትሽ? አጠቃላይ ልብሶ የመግዛት ከጓደኛ ከቤተሰብ እስኪ ንገሪኝ። የመጣ ነው ከጓደኛሞች ብዙ ነን የመጣ ነው። ወደ 15 እንሆናለን ወንዶችም ሴቶችም ከካናዳ፣ ከአሜሪካ፣ ከአውስትራሊያ ያ ከካናዳ ከአሜሪካና ከአውስትራሊያ ነው የመጣ ነው። ለኢሬቻን በዓል ለማክበር ማለት ነው የመጣ ነው። እኔ አሁን ለቤተሰቦቼ በሙሉ አሰፍቻለሁ። ልጆች አሉኝ፣ ለባለቤትም እኔም ጓደኞቼም አሰፍተዋል። ያው ኢሬቻ ደግሞ በዩኔስኮ ላይ ስለተባለ በአሁኑ ሰዓት ሁሉም ሰው ሁሉም ኢትዮጵያዊ ያከብረዋል ብዬ አስባለሁ። ሁሉም ሰው እያሰፋ ነው። የበዓሉ አክባሪዎች ምን ማድረግ በምን መልኩ ማሳለፍ አለባቸው ብለህ ታስባለህ? አዎ፣ የበዓሉ አክባሪዎች እንግዲህ በዓሉን የሚያደምቁ ነገሮችን ለምሳሌ ባህላዊ ልብሶችን በመልበስ ባህላዊ ጭፈራዎችን በመልበስ ማንነታችንን በማንጸባረቅ ለዓለም ያው ይሄ በዓል የኢሬቻ በዓል ነው። የገዳ አንድ ፓርቱ ነው። የገዳ ሲስተም አንድ ፓርቱ ነው። ያው ኦሮሞ ብቻ ሳይሆን ሁሉም ኢትዮጵያዊ፣ ሁሉም አፍሪካዊ ለዓለም ያበረከተው ጥሩ በዓልና የሰላም የስምምነት የአንድነት ምናምን ሆኖ እንዲያልፍ ሁሉም ሰው አሳምሮ ሌሎች ሰዎች ከኛ እንዲማሩ ጥሩ በሰላምና በመቻቻል በመታረቅ አንድ በመሆን እንድናሳልፍ እና እኔም እንደዛ አሳልፋለሁ ብዬ አስባለሁ። ያው እንደ ባህሉ ወተሽ የምስጋና ቀን ነው። ምስጋና ታቀርቢያለሽ፣ ስለ ሀገር ትጸልያለሽ፣ ስላለፈው አመት ታመሰግኛለሽ፣ ስለተገኘው ሰብል፣ ስለ ቤተሰብሽ ጤንነት፣
ስለ ሁሉ ስለ ሀገር መልካምነት ሰላም ሁሉ ታመሰግኛለሽ። የሚመጣውን አመት ደግሞ እግዚአብሔር በሁሉ ነገር እንዲባርክ፣ ሀገርሽን እንዲባርክ፣ ህዝብሽን እንዲባርክ፣ ሰብሉንም ልጁንም አዋቂውንም እንዲባርክ ትጸልያለሽ። የምስጋና የምታረቂበት ቀን ነውና ያንን በማስታወስ ነው በዓሉን የምታከብሪው። ያው እንኳን አደረሳችሁ ማለት የምትፈልጊው እና ማስተላለፍ የምትፈልጊው መልእክት? ኦኬ፣ ሁሉም የኦሮሞ ህዝብ እንኳን አደረሳችሁ ማለት ፈልጋለሁ። መልካም በዓል። የኦሮሞ ህዝብ ያው የበዓሉ ባለቤት ከመሆኑ አንጻር እና መላው ኢትዮጵያውያን ደግሞ ያው ሁላችንም የተለያየ ባህል ቢኖረንም አንድ ነን። መላው አፍሪካ ለሌላው ይህም ባህል ለማየት ለሚመጡትም እና ለቤተሰቦቼ ለጓደኞቼ በሙሉ እንኳን አደረሳችሁ። የሰላም የመቻቻልና የአንድነት አገራችን ችግሩ ያሉት ችግሮች ሁሉ ተፈተው በሰላም የምንኖርበት ሁኔታ እንዲፈጠር እመኛለሁ። አመሰግናለሁ። ማስተላለፍ እንፈልገው እንኳን አደረሳችሁ ላለሁ ለመላው የኦሮሞ ህዝብ እንዲሁም ለኢትዮጵያ ህዝብ ይህንን በዓል ለሚያከብሩ ሁሉ ይህ የምስጋና ቀን ነው። ሁሉ ሰው ወጥቶ ሊያከብረው የሚገባ ቀን ነው። ምክንያቱም አሁን አሜሪካ ሀገር የታንክስጊቪንግ ዴይ አለ። የታንክስጊቪንግ ዴይ ማለት የምስጋና ቀን ነው እና እሱም ያመሰግኑት ያን ጊዜ በቃ የጥሩ ምርት ያገኙበትና ያንን ስለ እግዚአብሔርን የሚያመሰግኑበት ቀን ነው። በአንድ ወቅት ሀገራቸው ላይ ችግር ነበርና በዛ ጊዜ ጥሩ ምርትና ጥሩ ሰብል ስላገኙ ያንን የምስጋና ቀን ብለው ጀመሩ ማለት ነው። ይሄም እንደዛ ሁሉም ህዝብ ስላለፈው አመት ስለተገኘው መልካም ነገር ሁሉም ህዝብ ከኦሮሞ ህዝብ ጋር ወጥቶ እንደ ምስጋና ቀን ገባሽ በቃል ስላለፈው ስለሆነው ነገር ስለሰጠህን ስለ መልካምነት ብሎ እግዚአብሔርን ዋቃን ማመስገን ማለት ነው። እና ለሁሉም ለኢትዮጵያ ህዝብም ለኦሮሞም ህዝብም እንኳን አደረሳችሁ ማለት ፈልጋለሁኝ። እሺ፣ እንግዲህ ውድ ተመልካቾቻችን ያዘጋጀንላችሁ ዝግጅት ይህን ይመስል ነበረ። ኢሬቻን አስመልክቶ በተወሰነ መልኩ ቢሆን ለተመልካቾቻችን ያስቃኘን ይመስለኛል። አስቃኝተናል። አልባሳቶቹን የገበያውን ሁኔታም በተወሰነ መልኩም ቢሆን ያየነው ነው እና የነበረን ዝግጅት ውድ ተመልካቾቻችን ይህን ይመስል ነበረ። የመልእክተቱ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ምን እንዳይረሱ ግን መልካም የኢሬቻ በዓል ማሳለፍን እንዳይረሱ፣ እንደዚሁም የመልእክተ ቲዩብን ሰብስክራይብ፣ እንደዚሁም ኖቲፊኬሽን ፓናሏን መጫን እንዳትረሱ። ኖቲፊኬሽን ፓናል ደውል ምልክቷ ነው። ደውሏን ምልክቷን መጫን እንዳትረሱ። የደውል ምልክቷን ዝም ብላችሁ ንኩት፣ ይደወላል ራሱ። ሁሌ የምናዘጋጃቸው ዝግጅቶች ለእናንተ ይደርሷችኋል። ሰብስክራይብ በማድረግ ቤተሰባችን ሆኑ። ያላችሁን ሀሳብ አስተያየትም በኮሜንት ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።